ከሁሉ ሩጫ ሩጫ ፈልጋለሁ ሳድግ ሩጫ ስለምፈልግ በቴሌቪዥን ታይ ፈልጋለሁ ከዛ በቴሌቪዥን ገብቼ እየተጫወትኩኝ ከየሩ ማክደ ቀድሞ መበጥተው ማሽን ገመድና ስለና የበጥ በመተሰ ረጅም ገመድ ስለና ወግና ከጨ ጋ ጥሩን ቀድሜ በጥ ኳስ ወዳለው ከዛ መጮት ወዳለው ምን ብዬ ተለማመቼ ከሌላ ሰው ጋር በቴሌቪዥን እታያለሁ ከዛ መጮት ጀምራለሁ ከዛ መጮት ከጀመርኩ በኋላ አንዳንድ ጊዜ በቴሌቪዥን እየገባሁ እስፖርት ሰርቼ ማሸነፍ እችላለሁ ከአሁን በኋላ እያገኘኋቸው ጨብጥ ስጨብጣቸው ከዛ ሲገዙልኝ ሄኖክ ጎበዙ ሄኖክ ጎበዙ ሄኖክ ጎበዙ ሄኖክ ጎበዙ ደስ አሉኝ ወደድኳቸው ከነሱ ጋር መጫወት ጀመርኩኝ ሌላ ከነሱ ጋር ኳስ ወይም አንዳንድ ጊዜ ደግሞ ስንጮት በድብድብማ እንናደ ታደለ ታደለ ሙሉ ነው ይባላሉ እኔ ሄኖክ ይባላለሁ እንጣላለን አንዳንድ ጊዜ ቶቶ አንዳንድ ጊዜ ማለት እንጣላለን በኳስ በድብድብ በድብድብማ እንናደ ከዛ ሲቦጫጨሩ ሲቦጫጨሩ ነብሩ መጣና ነብሩ ሶያ አንበሳውን አንበሳው እኔ ሁሉ ጊዜ ለማውል የጦጢቷ ጦጢቷ ጉሮሮ ነው ተጠላ ጃጭ ወጭ ጃጭ ወጭ ደስ ይለኛል እኔ ፓይለመሆን ፈልጋለሁ እሜዱ በሰማዩ ላይ አውሮፕላን እዚህ ጋር እንዲህ እንዲያለሁ ከዛ ከዚህ ጋር ጭራ እንደ ጭራ አለሁ እንዲህ ቀጥታ ይሄድ አገር የሚሄድበት ውጭ አገር የሚሄድበት አየር መንገድ የሚሄድበት የፈለግኩ ቤት የሚሄድበት እንዲህ ሲሆን ወደ ይቀጭ ተጋጭቶ ይከሰከስ እንዴ ሲል በቃ ቀጥተው ነው ይሏል ዝም ብሎ እንዴ ቀጥተው ነው ይሏል ኳስ መዝሙር ወዳለው ኳስ ወዳለው ከሁሉም ወደ ኳስ ነው ወይ ሩጫ ነው ዝሙ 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 ሞዳጁ ታሪኬን ታሪኬን ባጭሩ ሲላጫውታችሁ ታሪኩ እንደዚህ ነው ስራ እንዳልሰራ መቀኛ የበዛ አለፈ ጊዜያቱ በዋዛ ፈዛዛ